ዘመኑ በደረሰበት ቴክኖሎጂ በጥራት ተመርቶ በተለያየ መጠንና በአማራ አስተሻሸግ የቀረበው አቫንቲዋ በሐላባ ዞን ህጋዊ ወኪል ረምዝ ፍላጎቶ የብዛት መጠን ለማጥረብ በአቅራቢያው ይገኛል። አቫንቲዋን ይጠጡ እርካታን ይውሰዱ ይላል ረምዚ ቢዝነስ ሴንተር። አቫንቲን ሲፈልጉ በዚህ ቁጥር ይደውሉ። እጥረት ያጋጥም በፍጥነት እንደርሳለን። ምን ይብቻ ረምዚ የንግድ ማዕከል በሐላባ ዞን የኢትዮ ቴሌኮም ምርቶች የመጀመሪያ ደረጃ ህጋዊ ወኪል አከፋፋይ። ሲም ካርዶች፣ ሞባይል ካርድ በብዛት ጅምላና በችርቻሮ በፍላጎቶ መጠን ያቀርባል። ረምዚ ቢዝነስ ሴንተር ሐላባ። አድራሻ ሐላባ ቁሊቶ ከተማ ዩናይትድ ህንጻ ጎን። ስልክ 0911768642 0926242424 0996220404 ረምዚ ቢዝነስ ሴንተር።